አንስቻለሁ። የፓስፖርቱን ገጾች በሙሉ ፎቶ አንስቻቸዋለሁ። ሜሞሪ ካርዱ የወደፊቱን ብቻ ምኖር ከሆነ የወደፊቱ የሚባል ነገር አይኖረኝም። የምትኖር አንይናሹ አይደለም። ዮሐን በሙያ ዙሪያ ከተወራ ሙያን በጣም ነው የምወደው። ከዚህ በላይ የተሻለ ስራ ሰርቼ በዚህ ሙያ ላይ በጣም የተሻለ መሆን ፈልጋለሁ። በስራዬ ቀልድ አላውቅም፣ ማለት የሚከደውን ድረስ እሄዳለሁ ብዬ አስባለሁ። እና ደግሞ ስራ ዙሪያ ላይ ያለኝ ነገር ተግባቢ ነኝ፣ ተጫዋች ነኝ ብዬ ነው የማስበው። ብዙ ሰዎች አንተ እንዳልከው ሳቂታ ነሽ ይሉኛል። እስቃለሁ፣ አኩርፌም ብዙ አልቆይም። ቶሎ የሆነ ያልሆነ ነገር ያስቃታል ይላሉ፣ ግን ሳቂታ ነኝ ማለት ነው። በቃ ደርሶ መልስ ለእኔ መጀመሪያ ስራዬ ነው እና እንደ ትምህርት ቤት ነው በቃ ለእኔ የሚቆጥረው። ምክንያቱም የመጀመሪያ ጊዜ ድርሰቱን ሳነበው በጣም ደንግጬ ነበር። ለየት ያለ ነው ምናምን አልጠበኩም ነበር እንደዛ። በጣም ቆንጆ ነው ለእኔ ድርሰቱም ዝግጅቱም ሁሉ ነገሩ። ብዙ ነገር ተምሬበታለሁ። በጣም ወደው ድራማ ነው። እኔ ባልሰራበት እንኳን በጣም ተከታትዬ የማየው ድራማ ይመስለኛል። ስሰራበት ደግሞ የበለጠ በቃ በጣም ደስተኛ ነኝ በጣም። እና ማዚን ሁሌ እነግራታለሁ። ከክፍል ክፍል ማይጠበቅ ነገር ነው የምትጽፈው እና አወራታለሁ ምናምን። በቃ ጽሁፏን አላም ነው ምን በጣም እንደምወደው ለእሷም እነግራታለሁ። በጣም ነው ድርሰቱንም ወደው ዝግጅቱንም በጣም ለኔ በቃ እንዳልኩ ከትምህርት ቤት በላይ ነው እንደ መጀመሪያ ስራ እና በጣም ነው የምወደው። የተመረጥኩት የማለዳ ኮከቦች ተወዳዳሪ ነበርኩና እዛ ላይ አይታኝ ነው ማዚ ካስት ያደረገች። አስቸጋሪ ብዬ ያው እኔ በግሌ ድራማው ከተጀመረ በኋላ የተወሰነ ጊዜ ቆይቶ እረፍት አድርጎ ስለሆነ ድጋሚ የጀመረው ወልጄ ነበረ ስጀምር ማለት ነው። እና ከዛ ያው አራስ ቤት ክርስትና ሳላነሳ ተነስቼ ወጥቼ ስራ ሰርቼ ነበር። እና ያ ጊዜ ትንሽ ከባድ ነበረ። ልጅ ይዤ ነበረ ስራ ቦታ እየሄድኩ ምሰራው ምናምን። ያ ጊዜ ትንሽ ከብዶኝ ነበር፣ ግን ደስ ይላል። ሁሉም ልጄን እየተቀባበሉ እያያዙ ምናምን ስለነበር ብዙ አልከበደኝም። ቦታው ምቹ ስለነበር የምሰራበት ልጄን አስተኝቼ ምናምን እየሰራ ነበር። ትንሽ የሚከብደው ክርስትና ሳላነሳ ስለነበር ያው ቤተሰብ ምናምን ትንሽ የዛኔ ከብዶኛል። ሌላ ደስ የሚል ጊዜ ነው። አመሰግናለሁ፣ አመሰግናለሁ። በጣም ደስ ይላል። በቃ ሁሉም ወጣት ነው ማለት ሁሉም ይግባባል። ስትነጋገር ትግባባለህ። ባጠፋም ቢናገሩኝም ደግሞ ተመልሰን ያው መልሰን ለሌላ ቀን ስንገናኝ በቃ በሰላም ነው ምናምን የምፈታው ምናምን። በቃ ደስ ይላል በጣም። ሁሉም ቅን ነው በጣም ለዚህ ስራ ምናምን። ለስራው ሁሉም ሟች ነው ብዬ ነው የማስበው። እና ደስ ይላል፣ ባናደዳቸውም ይተውልኛል ምናምን። እና ደስ ይላል በጣም። ማለት ያው ስራ ላይ እኮ ሁሉም ንጹህ አይሆንም አይደል? አንዳንዴ እንደዚህ ለምሳሌ ምን ልበል፣ ላናድዳቸው እችላለሁ። አይ አርፍዶ ሳይሆን ለምሳሌ እንዳልኩ ልጅ ይዤ ሲሄድ ምናምን ትንሽ ስራው በእኔ ምክንያት ጎተት ሊል ይችላል ምናምን። ስለማጠባ ደግሞ ቤት ቶሎ ሊሄድ ምናምን ስል ከእንትን አስቀድሞኝ ምናምን የሚል ነገር ይመጣ ነበረ እና በዚህ ምክንያት ሊበሳጩብኝ ይችላሉ ብዬ አስባለሁ። ደግሞ እንደ እኔ በሆንም እነሱ ቦታ እንደዛ ይመስለኛል። ግን ሁሉም ጥሩ ነበሩ። ደስ ይላል፣ አሪፍ ነው በጣም። ሁሉም ደስ ይላል። ምን መሰለ ማዚ በጣም ነው ዳይሬክት ስታረግ የምትረዳው። በጣም ትረዳናለች ሁላችንንም። እና እኔ ደግሞ እንደዚህ ምናልባት የከበደኝ ብዬ የማስበው እርጉዝ እያለው ከሰናይ ጋር የምንሳሳምበት ሲን ነበረ እና የዛኔ ትንሽ ከብዶኛል። እሱ ትንሽ ከብዶኛል ብዬ አስባለሁ። እሱ ፈራኝ እኔን እና
እኔም ዛና ማለት አልቻልኩም ነበር ምናምን ያው እንዴ ሆዷን ነካታለው ምናምን ያለ ሲሳቀቅ ጥራሽ እኔ መሳቀቅ ጀመርኩና ትንሽ ያቺ ከብዳኝ ነበር እሱ ስለፈራ ነው እንጂ እኔ ያን ያህል ከብዶኝ አይደለም እሱ ብቻ አስቸግሮኛል ብዬ ነው ማስበው እንጂ በጣም ጥሩ ጊዜ ነው ያሳለፍኩት እንደውም ካለ አብረውኝ ካሉት ከሚሰሩት ሰዎች ጋር ሁሉም በልምድም በችሎታ በጣም ከኔ ጋር ምንም እኔ እንዳይሄኝ አዲስ ነኝና በምን አይነት መጠን ብሰራ ነው ከነሱ ጋር እኩል መሆነው ብዬ በጣም እጨነቅ ነበርና ግን ማዚ በጣም ስለረዳችኝ ጥሩ ነበር እግዚአብሔር ይመስገን በጣም ጥሩ ነበር አላቅም እንግዲህ የተመልካችን አዎ መጀመሪያ አካባቢ ከጃን ጋር የምትዋወቅበት ሲን ነበር እዛ እና እሱ ሲን ሁሌም ባየው ራሱ አይሰለቸኝምና ደግሜ ብሰራው አላለው እንደዛ ሰራለው ይስዋል ምክንያቱም ከአሌክስ ጋር የመጀመሪያ ቀን ነው ስራ ላይ ስንገናኝ እና እሱም በጣም ነፃ ሰው ነው ነፃ አድርጎኝ በጣም ቆንጆ አድርጌ ነው የሰራሁት ከተጠበቅኩት በላይ ወይኔ ዛሬ ካኩ ካሌክስ ጋር ነው ስራይ እና እንዴት ነው ሞኖ እንዴት ነው ወጣው ብዬ መጥቼ እሱ ነፃ ሲያረጋኝ በጣም ቆንጆ አድርጌ የሰራሁት እና እሱን ስራ ብሰራ ድጋሚ ይያስባል አዎ በጣም አስተውሰዋለሁ በጣም አስተውሰዋለሁ እንደውም አሁን ስታስተውሰኝ ምን ተዛለ መሰለ በቃ ማዚ በጣም ብዙ ነገር አውርታኝ ነው የሰራሁት እሱን ሲን እና ጥሩ ነበር የሰራሁት ሞክር ያለው ጥሩ ለመስራት ግን ድጋሚ ብሰራው እንደዛኛው አልመኝም ያኛው በጣም ወደዋለሁ መጀመሪያ ስክሪፕቱን ሳነበው እንዳልኩ በጣም ስለወደድኩት በጣም ጓጓ ወይኔ እነዚህ ሰዎች ሳይደውሉልኝ እንዳይቀሩ ብዬ ማለት ነው እንደውልልሻለን ብለውኝ ወይ በቃ በጣም መጓጓ ጀመርኩና የሆነ ቀን ደውዬ ቼክ ባረክ መች ነው የሚጀመረው ብል ምናምን ከዛ ወዲያው ለምምድ ተጀመረ ከማዚ ጋር ለምምድ ጀመረንና ማዚ ስለ ካራክተሯ ስትነግረኝ ምናምን እየተረዳው ስመጣ ለምምዱ ላይም ጥሩ ሲሆን ትንሽ የለቀቀኝ መጣ እንጂ ፍራትማ ነበር ይከብደኛል ብዬ ማለት ፈርቼ ነበር ተከታታይ የመጀመሪያም ስራ ስለሆነ ትንሽ ፈርቼ ነበር ግን እንዳልኩ ለምምዱ ላይና እሷን ስቀርባት ምናምን እሷ ዳይሬክት እንደምታረግ ሳቅ ብዙ ስታወራይ ምናምን እየቀለለ ይመጣ ከዛ ስራ ላይ ያስፈራል በጣም ያስፈራ ነበር በቃ ከነ ተረፍ ተፈሪጋ ምናምን የሆነ ቀን ዝላሉ ሀምጥተ ይሰጣኝ ስራ ላይ ምን መሰለ ዘኪ በነሱ መጠን ለመስራት መሞከር ነው ከባዱ ነገር በነሱ መጠን ለመስራት መሞከር ስለህ እኔ አዲስ ነኝና ስራው ሲተላለፍ በቃ እኔ ጭራሽ ምንድናት ሰው ሊለኝ ይችላል ብዬ ነበር መፈራው ምክንያቱም በጣም ልምድ ያላቸው ሰዎች ናቸው ምናምንና እንዴት አርጌ ነው መስራት ያለብኝ ምናምንና ዳይሬክተሯን ስለሰማው እና ካራክተሪን በደንብ ስለላሳወቀችኝ ልወጣች ይያሉ ብዬ ነው ማስበው ነኝ በጣም ታወራይ ነበር ምናምን ተነግረኝ ነበርና ልወጣው ይያለው ከዛ መሃል ላይ ያው የለቀቀኝ መጣ በደንብ እየሰራው መጣ ጀመርኩኝ ግን ጥሩ ነበር እግዚአብሔር ይመስገን ደስ ይላል በጣም ከነሱ ጋር መስራት ወራው መታደል ነው ቤዛን ካራክተሪን በጣም ይወዳታል ሰውት እና ቤትም በጣም ነው የሚወዳት አንዳንዴ በቃ ካራክተሯን ስለሚወዳት ከኔ ጋር እንዳደመለውን ቆት ፈራለው ከቤት ሰው ጋር ነው ማለት ያው በፊት ቤትም ሆኜ ከናቴ ጋር ማያለው ከቤተሰብ ጋር ቤትም ከባለቤቴ ጋር ያለው ከቤተሰብ ጋር ነው ማየው ግን ሶጣ ውጪ ሶጣ ያወቁኝ ሰዎች እኔ ያው ክርስቲን የመገለ ምንስ ግን ቤዛን ነውና አንድ ጊዜ ምን አጋጣሚ መሰለ የሆነች ሴት አለችና በጣም ነው የምትወዳት ቤዛንና መጣችና አቀፈችኝ ዝም ብላ ቆም ያለውና መጣ አቀፈችኝና በጣም ነው የምወድሽ ቤዛን ያለችኝና በቃ እዚ ድረስ ካራክተሯ ማወድራን ሳስብ በጣም ደስ ይለኛል በቃ ደስ የሚል ስሜት ነው የሚሰማኝ በጣም ደስ አለኝ ማመን ያቃተኝ በጣም ደስ የሚል ስሜት ነበር የተሰማኝ ምክንያቱም ዋጋ ከፍዬበታለሁ ለዚህ ስራ ብዬ አስባለሁ ዋጋ ከፍዬበታለሁ ስለ በጣም እየተጨነኩ ነበር ሰራ የነበረው በጣም ለመስራት በጣም በቃ በሞራል ነበር ስሰራይ ነበረው በፍቅር ነው ምሰራው ነበረው ከዛ ደግሞ እንዳልኩ ያለፍኩበት ጊዜ ምናምን ትንሽ ከባድ ነበር በዛ ውስጥም ያለፍኩኝ ጥሩ ስራ ለመስራት በጣም እየጣርኩ ነበርና እንግዲህ እግዚአብሔር ካለ መታጨቴ ጥሩ ነው ብዬ አስባለሁ ደስ ብሎኛል በጣም ደስ ብሎኛል ዘኪነት
በጣም ከባድ ጥያቄ ነው የጠየቅከኝ ዘኪ በጣም እኔ እርጉዝ ያለው ለኔ አልነበረም ሳስብ የነበረው ለማዚ ስራ ነው ምክንያቱም የሳለቻት ካራክተር አለች ብዙ ነገሮች እንዳይበላሹባት ማለት ነው ለሷ በጣም አስብ ነበር ከዛ ደግሞ ስራውን መቅረጽ ስንጀምር እርጉዞኜ ያው ረጅም ሰዓት መቆም አለ ቀኑ ሙሉ ቤት ውስጥ እንደምታረገው ለራስህም ለልጅህም እንክብካቤ ማድረግ ትንሽ ይከብዳል ግን ሁሉም እንክብካቤ ነበር ከቤተሰብ በላይ ማለት ነው ስራ ላይ ውሃ ያመጡልኛል ምግብ ቶሎ ቶሎ ነው የሚቀርብልኝ ምናምን ግን ቢሆንም ትንሽ ከባድ ነበር እርግዝናው ላይ ከዛ ግን ከወለድኩ በኋላ ባለቤቴ ስለፈቀደልኝ ልጄን ይዤ መጥቼ እሰራ ነበር ግን ዘኪ በጣም ከባድ በጣም ከባድ ነው በዚህ ነገር ውስጥ ስላለፍኩ ይሄ ሽልማት ይገባኛል ብዬ አስባለሁ ስላቸው ጓደኞቼ ይስቃሉ ፋይናል ቤዛን እኔ መወዳታለሁ እና ባላስረዳም እላለሁ ዝም ብዬ በቃ አድናቆታቸውን መወደዳቸውን እቀበላለሁ እና ብዙዎቹ ቤዛ ብለው ሰላም ብለውኝ አቅፈውኝ ምናምን አንዳንድ ጊዜ እኔ እውነታቸውን እንዴት ከምል ድረስ ግን አንዳንዴ ደግሞ እኔም ቤዛን ስለመወዳት በቃ በእኔ መጠን ነው የሚወዷት ማለት ነው ብያስምና አረዳቸዋለሁ ከምታስበው በላይ ነው ሰው ቤዛን የሚወዳት አንዳንዴ ልጅ እንዳንቺ ኃይለኛ ብትሆንልኝ ምናምን ሚል እናት ይገጥመኛል አንድ እናት በቃ ኃይለኝነትሽ ደስ ይለኛል በቃ ምናምን ብለውኝ ያቃሉና እንደዚህ መወደድ በራሱ እንግዲህ በጣም ደስ የሚል ነገር ነው በጣም ቤዛን ይወዷታል ቤዛ አይደለም እኔ ክርስቲና ነኝ አለላቸው ሲያቅፉኝ ታቅፌ ፎቶ እናሳሲል ፎቶ ተነስቼ ደስ ብሎኝ ስቃል ምናምን እሄዳለሁ በጣም ብዙ አድናቂ ያለኝ ማለት ይችላል በተለይ ውጭ ሀገር አሁን እንደዚህ የሆነ ቦታ ሆቴል እንደዚህ ምናምን እንትስል ሲያዩኝ አልፉኝም ቤዛ ብለው ነው የሚያናግሩኝ ስሜን አያውቁትም ሰላም ብያቸው አናግራቸው ምናምን በጣም ስለሚወዳ ደግሞ በቃ አንዳንዴማ አንድ ሴት ደግሞ ምን ላድርግልሽ እኔ በጣም ነው የምወድሻለችኝ ግን ምንም አታግልኝ ዝም ብለሽ ወደጂኝ እስከመጨረሻው ያለፍኩበት ጊዜ አለ በጣም ደስ ይላል መጀመሪያ ደንግጬ ነበር ጓደኛዬ ናት ደውላ እንኳን ደስ ያለሽ አለች እና አላመንኳትም ገብቼ እስከማይደርስ አላመንኩም ነበርና ሳይው በቃ ጮኩኝ በጣም ደስ አለኝ ምናምን ደስተኛ ራሱ መቆጣጠር ደግሜ ደወልኩላት አንቺ እውነት ነው ምናምን ብያልኳት አው ከዛ በቃ ደስ አለኝ በጣም እንግዲህ እግዚአብሔር ካለ ይሄ ሽልማት ለኔ ይገባል ብያልኳቸው ቤት ምክንያቱም እንዳልኩ ነው ዘኪ በዚህ ስራ በጣም ዋጋ ከፍያለሁ እና ዋጋ ስለከፈልኩ ብቻ ሳይሆን በስራዬ አይተው ለዛ ላይ እጩ መሆኔን አውቀው መርጠው እንዳሸንፍ ነው የምፈልገው በትክክል በቃ ምክንያቱም ስራው ላይ አሹፍ ያላቅ አንድም ቀን ከልቤ ነው የምሰራው ከልቤ ማለት ነው ቤዛን አንድ ነገር ወደኔ እንድትመጣም ወደ ሌላም ካራክተር እንዳፈቀቅ እንዳትላርጌ ነው ስሰራ ተጠንቅቄ ነው የምሰራውና ከዛም ተንቃቄ ከስራውም ካለኝ ፍቅር ተመልካችንም ከመወደዴ ስራውንም ከመወደዴ እነሱ መርጣውኝ እኔ አሸንፌ ለኔ መሳዮች አዳዲስ ተዋናዮችም ሞራል እንደሆነ ለሴት ተዋናዮችም እንደዚህ ዋጋ ከፍለው ለሚመጡ ሴት ተዋናዮችም ሞራል እንደሆነና የነሱም ዋንጫ ለኔ እንደሚገባኝ ስለማስብ አሸንፋለሁ ብዬ እግዚአብሔር ከረዳኝና እነሱ ከመረጡኝ አሸንፋለሁ ብዬ አስባለሁ ይምረጡኝና ተካን ተምረጠኝ ውድ የደርሶ መልስ ተመልካች ተከታታይ በሙሉ ለዛ አዋርድ ላይ እጩ ስለሆንኩ ከሴት ተዋናይት ከምርጥ ተከታታይ ቴሌቪዥን ድራማ ሴት ተዋናይት መካከል እኔን እንድትመርጡኝ በጣም ስለምወዳችሁና ስለምትወዱኝ እንድትመርጡኝ ጠይቃለሁ
ለዚህ ስራ በጣም ዋጋ ከፍያለሁ። ለእናንተ ጥሩ ነገር ለማድረስ በጣም ጥሬያለሁ። ከጥረቴ እናንተንም ከመውደዴ እንድትመርጡኝ እጠይቃለሁ። ምረጡኝ አዳራ። እንዳትረሱ ክርስቲ ኃይሌ ይባላለሁ። ደርሶ መልስ ድራማንም ቮት አርጋችሁ ከጨረሳችሁ በኋላ እታች ተሄዱና ምርጥ ተከታታይ ቴሌቪዥን ድራማ ሴት ተዋናይት ሚለው ውስጥ ትገሙና ክርስቲ ኃይሌ ሚለውን ቮት አደርጋላችሁ። በእናንተ አልጠራጠርም ቮት እንደምታደርጉኝ። አመሰግናለሁ። ወዳችኋለሁ።